ሰላም ሰላም የተከበራችሁ የፋኑ ኢችዲ ተከታዮች እንዴት ሰንበታችኋል ከአማራ ፋኑር ለኦሮሚያ ልዩ ኃይልና ለኦሮሚያ ህዝብ የመጨረሻ መልእክትም አስተላልፏል በመልእክቱም ይህ ስርአት ስልጣኑ የተደላደለለት ሲመስለው ማንንም ለማጥቃት የማይራራ መሆኑን ከአማራ ክልል ልዩ ኃይል እና ከለውጥ አመራሮች በላይ አስተማሪም የለም ክፉ እና ተንኮለኛ ፍላጎቱ ድል እስኪደረግ ድረስ እንጂም የእናንተም እጣፋንታ ከእነሱ የተለየ እንደማይሆን ውስጣችሁም ያውቀዋል በመሆኑም በጥቅም ፍርፋሪ ተገዝተው በሚያዟችሁ አለቆቻችሁ ተመርታችሁ የአማራን ህዝብ ለማጥፋት ከሚደረግ ዘመቻ እንድትቆጠቡ ጥሪያችንን እናስተላልፋለን ይህ ሳይሆን ቀርቶ በፈቃዳችሁ የብልጽግናን መንግስትም ጭፍጨፋ ለመደገፍ እስከመጣችሁ ድረስ ግን ለሚደርስባችሁ ነገር በሙሉ ሀላፊነቱ የእናንተና የላካችሁ አካል መሆኑን እናሳውቃለንም ብሏል ፋኖም በመግለጫው ሙሉ መግለጫውንም የምናደርሳችሁም ይሆናል ይህንንና መግለጫውንና አጠሪያ ጠር ያሉ መረጃዎች ይዘንላችሁም መተናል እኛም ለእናንተ ያው ብዙ ጊዜም እየጠፋንም ቢሆንን የሚቻለን ሁሉ እያደረግን መረጃዎችን እያደረስናችሁም እንገኛለን ያው ያለንበትን ቦታ በሚገባ ታውቁታላችሁ ብለን እንረዳለን ክሯን የፋኖ ችዲ ተከታዮች በቀጥታ ወደ መግለጫው ከመግባታችን በፊትም በቅድሚያ ሁልጊዜ እንደምንላችሁ ለድምፅና ቪዲዮ ጥራቱ በጣም ይቅርታ እየጠየቅን መረጃዎቻችንን የምናቀርብላችሁም ከዚሁ ከ ባር ስለሆነ እንደምትረዱን ተስፋ እያደረግን በቅድሚያም ይህንን ሚዲያ መደገፍ ፋኖን እንደ መደገፍ ነውና ቻናሉን ሰብስክራይብ ቪዲዮውን ደግሞ ላይክ እንድታደርጉልን በአክብሮት እንጣይቀችኋለን ስለምታደርሱን አስተያየትም ከልብ እናመሰግናለን ከአማራ ፋኖም የተሰጠ መግለጫ ማራ በ አንደኛው ክፍለ ዘመን በአለም ላይ የጠፉ መከራዎች እየተፈራረቀበት የሚገኝ እናም ለለመጥፋት ተጋድሎ እያደረገ ያለ ህዝብ እንደሆነ ለማንም ጤነኛ አእምሮ ያለው ሰው የተደበቀም አይደለም ይህ ስርዓት የአማራን ህዝብ ለመጨረሻ ጊዜ ለመስበር እናም ለማጥፋት የሚንቀሳቀስ መሆኑ ለማንም የሚታይና የሚዳሰስም ሐቀደው ይህን የምንለው ያለ ምክንያትም አይደለም ቀደምት ባሉት ጊዜያትም የማሸነፍ ስነ ልቦና ላይ የነበረው የብልጽግና ኃይልም ሆነ እሱን የወለደው ሥርዓትም ለአማራ ምንም ዐይነት ርኅራዬ እንደሌለውና አማራ ተሸንፎ ሊኖር እንደማይችል በተግባር አሳይቶን እንጂ በመሆኑም የአማራ ሕዝብ ህለውናውን ለማረጋገጥ ከባከናቸው ዕንቁ ዕድሎች ውስጥ ይህ የመጨረሻው ዕድል ነው ብሎ በማመን ይህን ሥርዓትና ስርዓቱ የወለዳቸውን ችግሮች ነቅሎ ለመጣል ውድ ሕይወቱን መገበር ከጀመረ አንድ ዓመት አስቆጥሯል በዚህም የአማራ ሕዝብ እያደረገ ባለው ሕዝባዊ ተጋድሎ የመከላከያ ኃይሉ ሙትና ቁስለኛ የሆነበትና የተረፈውን ተማርኮ እና ከድቶ ያለቀበት የብልጽግና መንግሥት የሌሎች ክልል ታጣቂዎችን ለውጊያ ማሰለፍ መጀመሩን ለመረዳትም ችለናል ይህም የብልጽግና መንግስት ሊደብቀው እየሞከረ ያለውን ሐቅ በግአህድ ያሳየ የብልጽግና ጦር እውነትም ግብአ መሬቱ መቃረቡን ያረጋገጠ ክስተትም ነው የብልጽግና መንግሥት እንኳን የክልል የጸጠጠ ኀይሎች ቀጠረ ነፍስ ገዳይ የሚያዋጋበት የሞራል ዝቅተት ላይ በመሆኑ ሕዝብን ከሕዝብ ለማጋጨትና መደበቂያ ለመፈለግ ያደረገው ድርጊት ብዙም ባያስገርመንም በዚህ ዘመናዊ የሸፍጥ ፖለቲካ የሰዎችን ግብረ ገብነት ቦታ ባሳጣበት ወቅት ቡድኖችና ግለሰቦች ሽንግለውና አታለው ራስን ለመጥቀም በመፈለግ የኦሮሞ ህዝብ የዚያ ታሪካዊ ጠባሳ አጋር ለማድረግ የተሄደበት ርቀት እጅግ በጣም አሳዝኖራል በመሆኑም የአማራ ፋኖም ለሚከተሉት አካላት መልእክቱን ማሳሰቢያ መስጠትም ይፈልጋል አንደኛም ለኦሮሚያና ለሌሎች የክልል ልጅ ጸጥታ ኃይሎች ይህ ስርዓት ስልጣኑ የተደላደለለት ሲመስለው ማንንም ለማጥቃት የማይራራ መሆኑን ከአማራ ክልል ልዩ ኃይልና ከለውጥ አመራሮች በላይ አስተማሪም የለም ክፉና ተንኩለኛ ፍላጎቱ ድል እስኪደረግ ድረስ እንጂ የእናተም ዕጣ ፋንታ ከእነሱ እንደማይሆን ውስጣችሁ ያውቀዋል በመሆኑም በጥቅም ፍርፋሪ ተገዝተው በሚያዟችሁ አለቆቻችሁ ተመርታችሁ የአማራን ህዝብ ለማጥፋት ከሚደረግ ዘመቻ እንድትጣቀቡ ጠሪያችንን እናስተላልፋለን ይህ ሳይሆን ቀርቶ በፈቃዳችሁ የብልጽግና መንግሥትን ጨፍጨፋ ለመደገፍ እስከመጣችሁም ድረስ ግን ለሚደርስባችሁ ነገር በሙሉ ኃላፊነቱ የእናንተ እና የላካችሁ አካል መሆኑን እናሳውቃለን አ። የአማራ ህዝብን ህልውና ለማስከበር ሀገራችንን ከዚህ አሳፋሪ ስርዓት ለማላቀቅ በሚያደርገው ትግል የሚወስዳቸው እርምጃዎች በጦርነት ህግ ሁሉ የተፈቀደ መሆኑን ለመግለጽም እንወዳለን ሁለተኛም ለኦሮሞ ህዝብ የብልጽግና አመራሮች እና አፈቀላጤ የኦሮሞ ህዝብ በአማራ ህዝብ ላይ እንዲዘምት ቅስቀሳ ማድረግ ከጀመሩም ሰነባብተዋል እነዚህ የብልጽግና አካድሬዎች በአማራና በኢትዮጵያ ህዝብ ላይ ለማስታወስ የሚዘገንን በደልና ስቃይ ሲፈጽሙ የነበሩ ሌቦችና ጨካኞች እንደሆኑም ይታወቃል ባለፉት 27 ዓመታት በኢትዮጵያ ሰማይ ስር የተፈጸመውን ቅጥያት አዘረፋና ጭካን የሞላበት ተግባርም በብዙ እጥፍ አሳደገው በመፈጸማቸው ለውርደትና ውድቀት የተዳረጉ ከሕግና የሕሊና ፍርድ ለማምለጥ የኦሮሞ ሕዝብ ውስጥ ለመደበቅ ጥረት እያደረጉ ያሉ አካሎችም ናቸው በመሆኑም በብዙ መከራ እንግልት ውስጥ አልፋችሁ ያሳደጓቸኋቸው ልጆቻችሁ የውሻ ሞት እንዲሞቱ እየተጠሩ እና እየሞቱ ስላሉ ያልገቡበት እንዳይገቡ የገቡበትም ወደ ቤታቸው እንዲመለሱ ጥሪ እንድታደርጉ በኢትዮጵያዊ ጨዋነት ጥሪያችንን እናስተላልፋለን በዚህ የህልውና ትግል የአማራ ህዝብ በጠላትነት የፈረጀው ህዝብ የለም ነገር ግን በየትኛውም ሁኔታ የአማራ ህዝብ ህለውናውን የማይቀበሉ ሰብአዊ ክብራችን ተገፎና ተዋርደን እንድንኖር አበክረ የሚሰሩ የትኞቹም ኃይሎች ያለ ምህረት እንታገላለን በዚህ ሂደት ለሚደርሰው ማንኛውም ኪሳራ የአማራ ህዝብ ተጠያቂ እንደማይሆን እናሳውቃለን ሶስተኛም ለመላው የኢትዮጵያ ህዝብ ፋኖ ይህን ድርጊት የሰላማዊ የኢትዮጵያ ህዝብ ፍላጎት ይገልጻል ብሎም አያምንም የነበረውን ሰላማዊ የህዝብ ለህዝብ ግንኙነት ማስቀጠል ለሁሉም የሚያዋጣና የሀገራችንን ቀጣይነት የሚያረጋግጥ መሆኑንም ያምናል ድርጊቱ ብልጽግና ጦርነቱን ከእርሱ በማዞርና የብሔር ግጭት በማድረግ ስልጣኑን ለማራዘም የቆፈረው ጉድጓድ በመሆኑ ከአማራ ሕዝብ ጋር ያላችሁን መልካም ግንኙነት እንድታስቀጥሉ እንዲሁም ይህንን ድርጊት ለጋራ ጥቅም ስትሉ እንድታወግዙ ተሳታፊም እንዳትሆኑ እንጠይቃለን የክልሎች በጦርነቱ መሳተፍ ግጭቱ ከአማራ ክልል ተሻግሮ ወደ አጎራባች ክልሎች እንዲስፋፋ የማድረግ ዕድሉም ከፍተኛ ነው ፋኖም የታጣቂዎችን መነሻ ከመጩ ለማድረግ በክልሎቹ ውስጥ ተልኩ እንዲሠራ ሊያስገድደው እንደሚችል እናሳውቃለን በመሆኑም የትኛውም የፋኑ እንቅስቃሴ ወንጀለኞችን ለመያዝና ጨፍጫፊውናይ ለመምታት ብቻ ያለመ መሆኑን ለማሳወቅም እንፈልጋለን አራተኛም ለአማራ ሕዝቦች ዛሬ ላይ ለሌላው ሰው ሕይወት ራሳቸውን አሳልፈው የሚሰጡ ከፍተኛ የሰውነት ባሕር ያላቸው ልጆችን አምጠህ ወልደሃል ይሁን እንጂ ይህ የታሪክ ጥፋት ለ 60 በላይ ዓመታት የፖለቲካ ስብራት በኋላም የተገኘም ዕድልም ነው ጎሽ እንደ ሰው ማሰብ ማሰላሰል የሚያስችል አእምሮ ሳይኖራት በደ መነፍሳዊ እሳቤ ለልጇ ስትል ከማትወጣውና ከምትፈራው ትልቅ አውሪ ጋር የምትጋፈጠው ዝርያዋን ለማስቀጠልም ነው ስለዚህ እያደረግነው ያለነው ትግል እንስሳት እንኳን የሚያደርጉትን ዘር የማስቀጠል ትግልም ነው ለዚህ ደግሞ መማር ወይንም አለመማር አይጠይቅም አይከለክልም በመሆኑም እየተሞክሩ ያሉ አዝማሚያዎች በዚሁ የሚቀጥሉ ከሆነ እንደ ሕዝብ ራሳችንን ለመከላከል ስለምንገደድ ከእስካሁኑ የተለየ ትግል ስልት እንከተላለን ለዚህ መላው የአማራ ሕዝብ ራሱን ለሁሉም ነገር ዝግጁ እንዲያደርግ ከወዲሁ እንጠይቃለን ጸረ አማራው የአብይ አህመድ ሰራዊት በሸዋ ምድር በረኸት ባልጪትና ቀይት ላይ አይቀጡ ቅጣትም ተቀጣ የእምዬ ሚኒሊክ አድባር የነገስታቶች ቀይ የግኖች መፍለቂያ ምድር ሸዋ ለአብይ አህመድ ስልጣን ጠባቂ ባለሟሎች ሲዘሉ ገደል ሲረግጡ ረመጥ ሆኖባቸዋል በአማራ ፋኖ ሸዋእዝ ከሰም ክፍለ ጦር በነበልባል ብርጌድ የተለያዩ ሻለቆች በተካሄደው ኩታ ግጥም ማጥቃት ኦፕሬሽን የመንጃር ሸንኮራ ወረዳ መዲና ከሆነችው አረርቲ ከተማ ቅርብ ርቀት ላይ የምትገኘው የባልጪ ከተማ በአብይ አህመድ ሰራዊት አስከሪንም ተጨናንቃለች ሀምሳ አለቃ ፍቃዱ ጥላውን ከፊት ሆኖ የሚመራው ተወርዋሪው ኮከብ የነበልባል ብርጌድም የአማራው ልጅ ፋኖ በነሽመልስ ባላደረው በነ አብይ አህመድ ወንበር ጠባቂ ቡድን ላይ በወሰደው ስትራቴጂካዊ የተቀናጀ የማጥቃት ኦፕሬሽን በመከላከያ ጭምብል የአማራን ህዝብ ለማጥፋት የተነሳውን የጠላት ኃይል የተሸኘው ተሸኝቶ የተረፈው ደግሞ ከባልጪ ከተማ ሻይ ቤትና መጸዳጃ ቤቶች ከተደበቀበት ተፈልጎ እጁን ለጀግኖቹም አስረክቧል በሌላ ዜናም የፊደላት አባት የተስፋ ገብረ ስላሴ ምድር የሆነችው የበርሀት ወረዳ በጠላት ኃይል ላይ በብልጽግናው አሽከር አስክሬንም ተጨናንቃለች በአማራ ፋኖ እዝ እዝበ ከሰም ክፍለ ጦር በወንድማማቾቹ ተስፋ ገብረ ስላሴ ማርያም አሞና በአስማረ ዳኜ በተለያዩ ሻለቆች አማካኝነት በጠላት ኃይል ላይ በተወሰደ መብረቃዊ የተናበበ የወንድማ ማቾች የማጥቃት ኦፕሬሽን አማራን በአስር ቀን ውስጥ ለማጥፋት ከአምቦ እስከ ሰቦ ጅማ እስከ አዳማ ተሰብስቦ የመጣው የብርሃኑ ጁላ ጦር አስር ደቂቃ እንኳ መመከት ሳይችል የተወለደበትን ቀን እየረገመ ይህችን ዓለም ሸዋ ምድር ላይም ተሰናብቷታል ሺህ ሆነው እንደ አንድ አንድ ሆነው እንደ ሺህ ጠላትን ድል ማድረግ ከአባቶቻቸው እረሱት የአማራ ፋኖ ሸዋ የከሰም ክፍለ ጦር አናብስቶች የበረሀት ወረዳ መተህ ብላ ከተማን አንቆ ያለውን የብርሃኑ ጁላ ጦር ከበው በከፈቱበት የማጥቃት ኦፕሬሽን በርካቶች ተሸኝተው በርካቶች ደግሞ ቆስለው በየጉራንጉሩ ከመደበቃቸው ባሻገር ጀግናው ፋኖ የበረሀት ወረዳ ፖሊስ ጣቢያን አመድ አድርጎም አድሯል ኦርነቱም ይህን ዜና እስካጠናቀቅንበት ሰ ድረስም እንደቀጠለም ይገኛል በተያዘ ዜና የአማራ ፋኖ ሸዋእዝ የእዙ ተወርዋሪ ውስን ሰራዊት በጠላት ኃይል ላይ ታላቅ ጀብዱንም ተጎናጽፈዋል ደብረ ብርሃን ከተማ ቀይት አካባቢ ከሌሊቱ አስር ሰዓት ከሰላሳ ጀምሮ በጠላት ኃይል ላይ በተወሰደ የቆረጣና የደፈጣ ውጌ ፋኖ ምትመቋቋም የተሳነው ያገዛዙ ቡድንም እግሪያውቺኝ ብሎ ወደ ደብረ ብርሃን ከተማም ፈርትቷል የአብይ አህመድ ሰራዊት መጠቀም ያለበትን ሞርታር ዲሽቃና ዙ 23 ለረጅም ሰዓታት ለመጠቀም ቢሞክርም እውነትነትን ይዘው የሚታገሉት የአማራ ልጆች ግን ድል ከመጎናጸፍ አላገዳቸውም በሰሜን ምዕራብ እዝና የምስራቅ እዝ ስር የሚገኙ ከመስመራዊ መኮንኖች በላይ ያሉ አመራሮች ካደረጉት ዝብ ስብሰባ አፍትልኮ የወጣ ጥብቅም መረጃም። ለደህንነቷ ሲባል ስሟና ማረጓ ያልተገለጸ በስብሰባው የተካፈለች አንዲት ወታደራዊ አመራር ለፋኖ ኤችዲምት የሚከተለው መረጃም አድርሳለች ሰሞኑን ሰሜን ምዕራብ እዝና ምስራቅ እዝ ማለትም ብርሃኑ በቀለና መሐመድ ተሰማ ከሚመሩት እዞች ከመስመራዊ መኮንን በላይ በተለያዩ ቀኖችና በተለያዩ ቦታዎችም ስብሰባ አድርገውም ነበር እኔህ ራሴ ከተሰብሳቢዎቹ አንዷ ስለነበርኩ ሙሉ መረጃው ላካፍላችሁም ብላለች የስብሰባው ዋና አላማ ፋኖን እንዴት እናጥፋ ፋኖን ከሕዝቡ እንዴት እንነጥል እንዲሁም የራያና የወልቃይትን አስተዳደሮች እንዴት እናፍርስ የሚሉ አጀንዳዎችም ነበሩ በእነዚህ ከላይ በተነሱት ጉዳዮች ላይ የተላለፉት ወይንም እንዲፈጸሙ የተወሰኑት ውሳኔዎችም የሚከተሉት ናቸውም ብላለችም ክረምቱ ሳይገባ ማሳዎች ሳይታረሱ በፊት በግንቦትና ሙሉ ሰኔ ወር የመጨረሻ ኦፕሬሽን ስለምናደርግ ሁሉም አመራር ዝግጁ መሆን አለበትም በተለይ ኦፕሬሽን በምንጀምርበት ወቅትም የክልሉን የጸጥታ ኃይሎች ከፊት በማድረግ በሰራዊቱ ላይ ሊደርስ የሚችለውን ጉዳት መቀነስ እናም ከፊት ስምሪ ሲሰጣቸው ወደ ፋኑ እንዳይቀላቀሉ በከፍተኛ ሁኔታ መከታተል እንዲሁም የመክዳት አዝማሚያ ካሳዩና ከተጠረጠሯቸው ለሌላው አስተማሪ የሆነ ደረቅ እርምጃ መወሰድም አለበትም ተብሏልም ብላለችም ፋኖ ወደ አንድ እንዳይመጣ ሰርጎ ገቦችን የማስገባት ሥራ በሰፊው መሰራትም በፋኑ አባላትና በአመራሮች መካከል እንዲሁም በአንደኛው የፋኑ አደረጃጀትና በሌላኛው አደረጃጀት መካከል መግባባት እንዳይኖር በአርቲፊሻል ኢንተለጀንስ አማካኝነት የሚያቃቅርና በጥርጣሪ እንድትያዩ የሚያደርግ ድምፅ አስመስሎ በሰፊው መብራት መስራትም በአርቲፊሻል ኢንተለጀንስ አማካኝነት ታግዞ የተሰራውን ድምፅ በሀገር ውስጥና ከሀገር ውጭ ባሉ። በመንግሥት ደጋፊ ሚዲያና አክቲቪስቶች አማካኝነት ለሕዝብ እንዲተላለፉ በማድረግም የፋኖ አንድነት እውን እንዳይሆን ማድረግ የአማራ ሕዝብ በከፍተኛ ሁኔታ የፋኖ ደጋፊም ስለሆነም የክልሉ መንግስት በፋኑ ስም በማደራጀት ከፍተኛ የሆነ ዝርፊያ ግድያ አስገድዶ መድፈርን መሠረተ ልማቶችን ማውደምና እገታዎችን በሰፊው እንዲሰሩ በማድረግም እግር በግር እየተከታተሉ በሚዲያ ለነዚህ ለዘራፊና ለሚታገቱ ግለሰቦችም ሽፋን መስጠትም ፋኖ ዘራፊና ገዳይ ነው በሚል ሰፊ የሚዲያ ስራ በመስራትም ፋኖንና ህዝቡን ማቃቀርና ህዝቡን የመንግስት ደጋፊ እንዲሆን ማድረግም በክልሉ ጸጥታና በእኛ ሰራዊት የተፈጸሙትንና የሚፈጸሙትን ግድያዎች እንደ መራዊና ሌሎች ግድያዎች ዓለም አቀፍ ትኩረት እንዳያገኙ ማስተባበል እናም አቅጣጫም ማስቀየርም በመንግስት ሚዲያ እና በመንግስት ደጋፊዎች አማካኝነት ከፍተኛ የሆነ ፕሮፓጋንዳ በፋኖ ላይ በመስራት የዓለም አቀፉን ትኩረት እንዳያጎኝ ማድረግም በራያና ና አላማ የአማራ ክልል ያቋቋመውን አስተዳደር የአማራ ክልል ብልጽግና ጋር በመተባበር ጥበብ በተሞላበት እንዲፈርስ ተደርጎ አስተዳደሩን እኛ ተቆጣጥረነዋል ነገር ግን ያቀርነው ሐሳብ አላሳካንም በቅዳችን መሰረት ፋኖ ወደ አራት ኪሎ ለመግባት የሚያደርገውን የትግል አቅጣጫ ለመጥለፍም ወያኔ ወደ ራያ አላማታ እንዲገባ ስናመቻች የክልሉ የጸጥታ ኃይሎች እንው እንዳይዋጉና እስከምነ ሙሉ ትጥቅ ፋኑን እንዲቀላቀሉ እያደረግነውም እንገኛለንም ብሏል ፋኖ ከህወት ጋር ውጊያ ሲገጥም እኛ ከኋላ ከበባ በማድረግም የመጨረሻ የተባለውን ጥቃት ለመክፈት ነበር ግን በተቃራኒ ሆኖ ከፍተኛ የሆነ ሚሊሻም አድማ በተና ከእኛ ከርተው ከነጥጥቃቸው ፋኖን ተቀላቅለው ውድብናለን ብለዋለን ብላለችም ባለፉት ሳምንታት ብቻም በሰሜን ወሎና በዋ ገምራ እንዲሁም በጎንደር በሺዎች የሚቆጠሩ የአድማ በተናና ፖሊስ ከነጥጥቃቸው ወደ ፋኖም ተቀላቅለውብናል ይህ የሚያሳየው የውልቃይትና የራያ ጉዳይ ለአማራ እብስስ ስስ ጎኑ መሆኑን ነው እነዚህን ሁለት ቦታዎች ለጊዜው በመከላከያ ስርም ይተዳደሩ በሚል ከአማራ ኃይሎች እጅ መንጠቀም አለብን ስለሆነም በወልቃይትና ራያ ላይ የሰራነውን ስህተት እንዳይደገም ከአማራ ክልል አመራሮች ጋር እየተነጋገረንም ነው ምክንያቱም የወልቃይቱ በጣም ከባድና ዋጋ ሊያስከፍልን የሚችል ስለሆነ ለዚያም ነው በኤርትራ ድንበር አስቀድመን ጦር እያሰፈርን ያለ ነው ስለዚህ የወልቃይቱን አስተዳደር በስኬት ካፈረስን ቀጣዩ ጉዳጃችን ኤርትራ ጋር ነው ለዚህም ዝግጁ መሆንም አለባችሁ ኤርትራ ከአማራ ኃይሎች ጋር አብራ እንደምትሰራ በቂ መረጃም አለን ግን ይህን ለማስቆም አሜሪካም የምታግዘንም ይሆናል በተለየ ወያኔ ሰዎችን ከኤርትራ ጋር ማስማማት ከተቻለ የፋኖ ጉዳይ እዚህ ግባ የሚባልም አይደለም ነገር ግን የወያኔ ሰዎችን ከኤርትራ ጋር የማስማማቱ ሂደት ውጤት አልባ ከሆነ የወልቃይትንና የራያ ጉዳይ በአስቸኳይ ቋጭተን ከወያኒ ሰዎች ጋር በጋራ ሆነን ኤርትራን እንወጋለን ወታደራዊ አመራሮች ዝግጅታችሁን በዚሁ ልክ አድርጉ